待ってるわ。አሁን የተከበከብከው አልበቃህም? እዚህ እኔ ትንሽ ነበርኩ አሁን ተንስቼ
ተኝተህ ተነስተህ ከተኝተህ ስለተነሳክ ነው ያው ያሸነፍኩት። አዎ አንተ ቁልፍ ነበርን። እኔ ወረተኛ ሰጣ ካልከ ወረተኛ ሰጥ። ኦኬ ሰጥካለ። ከአራት ወር በኋላ ሰጥካለ። እኔ ያ ጊዜ ቪዲዮ ታት ሚሊዮን ምናምን 300,000 ታይቼ ቡባ 3 ሚሊዮን 4 ሚሊዮን ልትረግጭ ያልኩን ፍርቼ ነበር። ወሱ አንድ ሚቶ ታሸንፈኛለች ብለህ ፈርተህ ነበር። እኔ ወላሂ ኖርማል ቆጠራ እንደይሰጣ አንቲን ወዚን የአንቲ ሰው ያለው በስ በአንድን አስታራለሁ። ችግር የለውም። የዛሬ 4 ወር ቀጠሮ እሰጣለሁ ከፈለክ። 4 ወር ስጥን እሰጣለሁ። 4 ወር አራት ወርህን አንቲ ሼር አስደርጊ። እኔ ሼር አስደርግን ወላሂ ያሸንፋለሁ። ድጋሚ ካሸነፍኩ ምን ታደርጋለህ? እኔ ድጋሚ ካሸነፍኩ አይ ማን እንጠላ? ኦኬ እ ኦኒዳ አበዳጋ ኡማ ታባ እንኑ ታባ ሎኮንኮ አረ